እኔ እንደውም የመጀመሪያ ጊዜ ያየኋት ቀን ደነገጥኩኝ። እንዴ አረገዘች እንዴ? ገንዘብ ካለሽ ነው የምትኖሪው፣ ገንዘብ ከሌለሽ አትኖሪ። ይሄ ለእኔ ጭንቅላት ከባድ ነው፣ ያመኛል። አንዳንድ ሰው ምትጠይቅሻል፣ ይሄ ነገር ትክክል ነው? አጭበርባሪዎች በቃ ይሰድቡሻል መንገድ ላይ። አንዱ ጭራሽ ቁጭ ብሎ ፋይፍል ሊገዛ እያሰበ ያለ አለ። ፈጣሪ ይረዳሻል፣ ከፈጣሪ ደግሞ ሰውን ተመስሎ መጥቶ ያድንሻል። የተቋም ግንባታ ይላሉ፣ በሲሚንቶና በብሎኬት ቤት ማቆም ተቋም ግንባታ ነው እንዴ? ምክንያቱም እናንተ ይህን ነገር በሰራችሁ ቁጥር የብዙ ሰው ህይወት ነው የሚበላሸው። እኔ ስጋ ስለበላው ስላገበሰበስኩ ምናምን ሰው ነኝ ማለት አልችልም። አንዳንዴ ተስፋ ቆርጠሽ ተቀምጠሽ ሰው ከጎንሽ አለው ሲልሽ የሆነ በቃ ሌላ እንደ አዲስ እንደተፈጠርሽ አይነት ስሜት ነው የሚሰማሽ። እዚህ ጋር በመረዳዳት ነው እንጂ እኔ ዛፍ ስለተተከለልኝ እኮ አገር ያደገሽ ማለት አይደለም። እና በፈጣሪ ስም በጣም ከልብ ያመሰግናሉ። ምን እንደምል አላውቅም፣ ብቻ ቃላቶች ያጥሩኛል። አረብ ሀገር ሲሄድ ልጆኝ የኔርኩትኝ ያለ እድሜ ማለት ነው። አረብ ሀገር ሲሄድ 15-16 ዓመት ነው የሚሆነው። በዛ እድሜ ነው የሄድኩትኝ። ልጅቷ ለፊ ነች፣ ለእኔም ደጋፊ ነበረች። ሁሉን ነገር የምታደርግልኝ ነበረች እና ስለዚህ አሁን ይኸው እንደዚህ ሆነችብኝ። አረቦቹ ራሱ ልጅ እናትሽ እንዴት ለቀቀችሽ ሁላ ነበር የሚሉኝ። አንዳንዴ ለፍተሽም ይኖርሻል ገንዘብ፣ ለቤተሰብ ቤትም ምንም ምንጣፍም ትቀይር ያለሽ፣ ግን እሱን እንኳን የሚቀይር ብር ይዛ አልመጣችም። የመጣችሁ ተጎድታ ነው። አረብ ሀገር አሁን ላይ ሳስበው ዩኒቨርሲቲ አለ እድሜ ነው ህይወትን የተማርኩበት። አትደነግጭ ምን ተሳቴም አሉኝ ሲሉኝ፣ በቃ እኔ ምንም አልደነግጥም። ልጅ ትዳንልኝ እንጂ እኔ አልደነግጥም። ወደ ሀገሬ መምጣትን ወይ ራሴ ማጥፋትን ነበር በሰዓቱ የምመኘው። ማለት ቁጥሩን የማናውቀው ብር ራሱ አንድ ግለሰብ ጋር አለ እና የሰፈር ልጆች ተሰብስበው በየቦታው ቲሸርት ለብሰው ይለምኑልኝ። በቃ ምንም ምንም አይመርጥም። ሁሉም ቤት ይገባል ያንኳኳል። እና ነገ እኔ ጋ ነው፣ ነገ እኔ ቤት ነው። አሁን ከዛ ስመጣ አሁን እዚህ ቤት አልኖርም። የራሴ ሽንት ቤት፣ የራሴ አልጋ፣ የራሴ ሁሉ ነገር፣ የራሴ ነገር ነው የሚያስፈልገኝ። እግዚአብሔር ይርዳል፣ እግዚአብሔር ይጨመርበት፣ ትድናለች። እሷው ነኝ መኖር እፈልጋለሁ። ራሄል፣ ባለፈው ስንገናኝ አልጋ ላይ ነበርሽ። አሁን እንደዚህ እየተንቀሳቀሽ ቁጭ ብለሽ በማየታችን በጣም ደስ ብሎናል። እንኳን እግዚአብሔር ረዳሽ። ሰውነትሽም እንግዲህ አብጦ ነበረ፣ ሰውነትሽ ላይ ሰውነትሽ ውሃ ይዞ ነበረ። አሁን ደግሞ ጥሩ ሁኔታ ላይ ነው ያለሽው እና ባለፈው ስንገናኝና አሁን እስከ ዛሬ ድረስ እንግዲህ ባሉት ቀናቶች ውስጥ ምን ተከናወነ? እስኪ የነበረውን ነገር አጫውችን። አዎ፣ ከባለፈው በኋላ እግዚአብሔር ይመስገን ያው እንደምታየው ብዙ ለውጥ አለኝ። እግዚአብሔር ይመስገን ያው ሰውም ያለውን ባለው አቅም ተባብሮኛል። እዚህም ደረጃ ድረስ የደረስኩት በእነሱ ትብብር ከእግዚአብሔር በታች ማለት ነው። በጣም አመሰግናለሁ በዚህ አጋጣሚ። ያው ከዛ በኋላ ቀጥታ ዳይሪስ የጀመርኩት። ዳይሪስ ከጀመርኩኝ በኋላ ውሃው ወጣው ማለት ነው። ውሃው ሲወጣ እግሬንም ለቀቀኝ፣ ደም ስሬ ምናምን ይዞኝ ነበረ። መንቀሳቀስ ጀመርኩኝ ማለት ነው። እኔ እየው እባላለሁ። ከሬቹ ጋር ትውቃችን ረጅም ጊዜ፣ በጣም ረጅም ጊዜ ነው። ያው የሰፈሬም ልጅ ናት፣ በዛ ላይ ደግሞ ባለሁለታዬም ናት እና አሁን ባለችበት ሁኔታ ላይ ደግሞ ልተዋት፣ ልሸሻት፣ ልርቃት ማልችላት ሰው ናት። ያለችበት ሁኔታ ደግሞ አሁን የምትርቅያት፣ የምትሸሻት፣ ብታስቀይምሽ የምትቀየሚባት ጊዜ ላይ አይደለም ያለችው እና ይህንን ነገር ያው ፈጣሪ እንዲያዞ አምጥቶታል። እሱም ደግሞ በመረባረብ በጋራ በመሆን ከጎኗ አይዞሽ በማለት እያጽናናዋት ያላትን ነገር በሙሉ በጋራ ለመካፈል ከጎኗ አብሬያትን ያለዋት ረጅም ጊዜያችን ነው። ድሮ ማለት ነው በጣም የሚገርምሽ ቤተሰብ ለማቅናት ከሀገር ወጥታ ያለ እድሜዋ ሳይደርስ እኔ ለቤተሰብ የጀርባ አጥንት መሆን ያለብኝ ብላ ወደ ውጭ ወጥታ አረብ ሀገር ደርሳ ቤተሰብ ቀና አረጋለሁ ከዛ ህይወታችን ተለውጦ ደግሞ የተሻለ ኑሮ እንኖራለን ብላ ያለ እድሜዋ ሄደች። ነገሮች እንዳሰበችው አልሆኑም፣ አልተሳኩም። ከዛ ተመልሳ መጣች። ስትመጣ ሜዳው፣ ተራራው፣ ጋራው ሁሉ አልበቃ ብሏት የምትወርቅ ልጅ ነበረች። ዛሬ ግን ያው መቼም ሰው ወዶና ፈቅዶ እንዲህ አይነት ነገር ውስጥ አይገባም። እንዲህ አይነት ነገር ውስጥ ደግሞ ስትገባ፣ እንዲህ አይነት ነገሮች ደግሞ ሲመጡ ከጎኗ ያሏት ወይም ያለናት እኛ ስለሆነን
እኛ ደግሞ በበኩላችን ያለን አቅም ያለው ባቅም ጉልበት ያለው ጉልበት ሐሳብ ያለው በሐሳቡ የተረዳዳን የተባበረን ከጎኗ እዚህ ደረጃ ደርሰናል። ለርቾ እጅግ በጣም ጠንካራ ሴት ናት። እንደታመመችም አይደለም እኔ ማሰባት በጣም ጠንካራ ሴት ናት። በእውነት እንዳመማት ሳይሆን ለሌሎች የምትጨነቅና የምታስብ ሰው ናት። ምስኪን ናት። ምንም ሳይኖራት ያለኝም ብላ ለሰው የምታካፍል አይነት ሴት ናትና እግዚአብሔር በእውነት አሁንም ጤናዋን ይመልስላት ነው የምለርቾ። እኔ እንደውም የመጀመሪያ ጊዜ ያየኋት ቀን ደነከትኩኝ። እንዴ አረከዘች እንዴ ኩላሊት ያመጣል እንዴ ምናምን ስል አበጥኩ እኮ ስትለኝ ሳላስበው በሄዱብ ነው ያለው። በቃ ማለት በጣም ይከብዳል። አንድ ሰው በኩላሊት ምክንያት ሆድ ውስጥ ውሃ ተጠራቅሞ ምናምን ስታይ ከዚህ በላይ እንግዲህ ማን ነው ምን ረዳው ብለሽ ታስበያለሽ? አለ ዳሊሱ መጀመሪያ ምንም አልነበረኝም መጀመሪያና ሳላስበው ነው ሙሉ ሰውነቴ ያበጠው። ከዛም በኋላ ዳሊሱ ለመጀመር አቅም አልነበረኝም ምክንያቱም ብዙ ብር ነበር የሚያስፈልገው ለአንድ ጥበት ያ ከነ መታጠቢያው ከነ መድኃኒቶቹ ምናምን ስትገጂ ወደ 3000 ብር ሄደ። ያ በሳምንት ወደ 9000 ብር ማለት ነው የማወጣው። እና ያለ ማርክ ደግሞ ምንም ጨርሶ አቅም አልነበረኝም። ከዛም በኋላ ግን ይሄና ይሄ ፕሮግራም ከተላለፈ በኋላ ብዙ ሰዎች ከውጪ በተለይ ከውጪ ያሉ ሰዎች ከተለያየ ሀገር ወንድምቶች እየደወሉ ድጋፍ አድርገውልኛል። በእነሱም ብርታት ዳሊሱ ልጀምር ይቻልኩት እንጂ በእኔ አቅም አልችልም ነበር። መጀመሪያ ሙሉ ሰውነቴ ስላበጠ አስቸኳይ መደረግ ስለነበረበት ጳውሎስ አለ ማለት ዳሊስ አለ ግን የሚያስተናግዱት ትንሽ ሰው ነው። እኔ ደግሞ ያንን ወረፋ መጠበቅ የምችልበት ሁኔታ ላይ አልነበርኩም። ሰውነቴ በጣም አብጦ ነበር፣ መንቀሳቀስ አልችልም። ወደ ውጪ ፕሮሰስም ለመጀመር የግዴታ የውሃ መውጣት ነበረበት ሙሉ ምርመራ ለማድረግ ማለት ነው። ጳውሎስና ዘውዲቱ አለ ዛም ተመዝግብ ያለውን ዘውዲቱ እኔ ዳሊሲስ ወረፋ ይዣለሁ። ግን በጣም ብዙ ሰው ነው ያለው ምክንያቱም አሁን መንግስት ይህን ዳሊስ በነጻ አድርግ ያለው ሲል ሰው አንደርስታንድ አላደረገውም። ለሁሉም ሰው ያለ ነው የመሰለው ግን አይደለም። አሁን እዛም ስቴጅ እዚህ ወደ 100 ሰው ነው የሚያስተናግዱት ማለት ነው። የኩላሊት ታማሚ ዳሊስ የሚያደርግ ሰው ደግሞ በጣም ብዙ ሰው ነው ያለው። በጣም ብዙ የግል ሆስፒታል ስቴጅ አሁን በጣም ብዙ ሰው ነው ያለው። እና ሰው አሁን መንገድ ላይ እንደስቴ ለዳሊስ እንደዚህ ኩላሊት ምናምን ስጤ እንዴ እንደዚህ መንግስት ይህን ነገር አቅርቦ አይደል እንዴ ይልሻል። ግን ያ አይደለም ምክንያቱም መንግስት 100 ሰው ነው የሚያስተናግደው። ያ ሰው ደግሞ ወይ ነቅሎ ተከላ ካልተደረገለት ምናምን ያ ቦታ አይለቀቅም። ስለዚህ ያ ሰው ሌላ እድል አያገኝም ማለት ነው። ይሄ ደግሞ ጊዜ የሚሰጥሽ ነገር አይደለም። እንደ ማንኛውም በሽታ ወይ በመድኃኒት ምናምን ጊዜ በምትጠብቂበት ደረጃ ላይ አይደለም የሚያደርስሽ። ገንዘብ ካለሽ ነው የምትኖሪው፣ ገንዘብ ከሌለሽ አትኖሪም። አሁን እኔ ቅድም እንደነገርኩሽ ማለት ነው እኔ እግዚአብሔር ይመስገን ሰዎች ደርሰውልኛል። ግን እንደዛም ሆኖ ይቀረ ብዙ ነገር ይቀረ እና ሰው ይሄን ነገር ቢረዳው መንግስት ለሁሉም ይሄን ነገር አላመቻቸው ሙሉ ለሙሉ ማለት ነው የተወሰነውንም ያስተናግዱ። ስለዚህ ሰው ቢጠይቅ መጀመሪያ ሌላ ነገር ከመናገር በፊት ይሄን ነገር ቢጠይቅ የተሻለ ነው ብዬ አስባለሁ። ስለዚህ ያለኝ አማራጭ ምንድነው ወደ ግል መሄድ ነበረ። ወደ ግል ሄድኩኝና ጀመርኩኝ ማለት ነው። እዛም እንደርኩኝ ቀጥታ ባንገቴ ነበር ሰጡኝ መጀመሪያ ማለት ነው። ባንገቴ ሲሰጡኝ በጣም ከባድ ነበር፣ ስሜቱ በጣም ከባድ ነበር። ከዛ ምክንያቱም ይሄ እጄ ፌስቱላ ተሰርቶ ቁስሉ አልዳነም ነበር። እሱ እስከሚድን ብለው ባንገቴ ሰጡኝ። ባንገቴ ከሰጡኝ በኋላ አንድ ሁለት ሳምንት ካረኩ በኋላ እጄ ቁስሉ እየዳነ ሲሄድ ወደ እጄ ቀየሩልኝ። ከዛ ውሃው ቶሎ ቶሎ መውጣት ጀመረ። መወስዳቸው መድኃኒቶች ተጨምረው እነሱን እየወሰድኩኝ ተመስገን ቆሜ የሚሄድ መራመድ ቻልኩኝ ማለት ነው። በጣም የሚገርም ነው በእውነቱ ከሆነ ማለት ነው። እናንተ የመጀመሪያ ጊዜ መታችሁ የመጀመሪያውን ማለት ነው ይሁዋ ብላችሁ ይህንን ቪዲዮ ከለቀቃችሁ በኋላ በጣም ብዙ ለውጥ ነው ያየሁት። እኔ ራሱ ብቻ ሳልሆን እሷም አይታለች። ምክንያቱም ማለት ነው ስልኳንም ከይሁዋ ላይ ነው ያገኘ ነው። ይሁዋ ላይ ያየንሽ እኮ እንደዚህ ያየንሽ እና በቃ ግሩፕ ውስጥ ሙላ ማለት ነው አሜሪካን ሀገር እና ይህን የለቀቃችሁትን ቪዲዮ ከታየ በኋላ የቻሪቲ አይነት ነገር የለም እንደዚህ አይነት ግሩፕ ያላቸው ሰዎች አሉ። እና እዛ ላይ ያዩት ሰዎች ያቺን ገንዘብ እያሰባሰቡ ምን ይያሉ በአካውንቷ እየላኩላት እንዲ አይተንሻል እንዲ ላይተንሽ ነው ምናምን የሚሉ ሰዎችም በመጀመሪያ በተለቀቀው ቪዲዮ ላይ መሆኑን ነግረውናል። በጣም ብዙ ለውጥ አለ።
ያው ማስተላለፍ የምፈልገው ትልቅ ምስጋና ነው። ምክንያቱም አንድ ሰው ብዙ ነገር ስላረጋ አይደለም ባረግ እንኳን ማሰው ደውሎ እግዚአብሔር ይማርሽ ብሎ እኔ ለኔ ብርታት መስጠት በራሱ ለኔ ትልቅ ጉልበት ነው፣ ትልቅ ኃይል ነው። ነገ ተስፋ እንዲኖረኝ ነው የበለጠ ማለት ነው። ጠንካራ እንድሆን ነው የሚያደርገኝና በሐሳብም በብርም በሁሉም ነገር ላጽናኝም ላረጉልኝም ሰዎች በፈጣሪ ስም በጣም ነው ማመሰግነው ከልቤ ማለት ነው። ምክንያቱም የነሱ ያረጉልኝ ነገር ነው እዚህ ደረጃ እንድደርስ ያረጋኝ ቀድም እንደነገርኩሽ። እና በፈጣሪ ስም በጣም ከልቤ አመሰግናለሁ። ምን እንደምል አላቀም ብቻ ቃላቶች ያጥሩኛል። ምክንያቱም አንዳንዴ ተስፋ ቆርጠሽ ተቀምጠሽ ሰው ከጎንሽ አለው ሲልሽ የሆነ በቃ ሌላ እንዳዲስ እንደተፈጠርሽ አይነት ስሜት ነው የሚሰማሽ። እና በቃ ሰው ደግሞ በቃ ደውሎ የራሱን ህይወት ያካፍልሻል። ደውለው ገንዘብ መርዳት ብቻ አይደለም፣ በቃ ሐሳባቸውን ያሳለፉትን ነገር እነሱ ላይ ደረሰውን ነገር ሲነግሩሽ መማሪያ ነው የሚሆንሽና ለኔ በቃ ካርጉልኝ ከገንዘቡ በላይ በቃ ጭንቅላቴን አድሰውታል። በቃ ትልቅ ጥንካሬ እንዲኖረኝ ያረጉኝና በጣም አመሰግናለሁ። ከየት ከየት ተደወለልሽ? ከብዙ ሀገር ነው፣ ከአሜሪካ፣ ከእስራኤል ብቻ ብዙ ሀገር ናቸው። እንደዚህ ጠቅሼ ማልጨርሰው አንድ ልጅ አሁን ደውሎልኝ ከእስራኤል ሀገር ነው የደወለልኝ። አሁን እሱ እህቱ እንደዚህ ኩላሊት ተቀይሮላታል እና ኩላሊት ሲቀየርላት ማለት ነው ወንድሞቿ ናቸው እንትን ያሉት እና የኔ አልሆናትም እና አንድ ወንድሜ ነው የሰጣት እና በቃ ሲያጫውተኝ በቃ ትልቅ ተስፋ ነው እና ልጅቷ እንዳንቺ ወጣት ናት እና በቃ እንዴት ልበልሽ በቃ ደስ የሚል ነገር ነበረ ሲያወረኝ የነበረው ማለት እና እኔ መስጠት ባለመቻሌ በጣም ነው ያዘንኩት ምናምን ይህን ያል ማለት ነው። ያው ሰውን ከወደድሽው ሁሉ ነገርሽ ነው የምትሰጪው እና በቃ እኔም ሰው አለኝ እኔም እድናለሁ የእሱ የኔ እንደዛ ባለኝ ሰዓት ትልቅ ተስፋ ነው የሰጠኝ ማለት ነው። በመኪና ገንዘብ ለማሰባሰብ ወጣችሁ ነበረ እና ምንድን ነው የገጠማችሁ? ልክ ነው። አዎ ገንዘብ ለማሰባሰብ እና ያው አቅምም ስለሌላት አቅሟ ከፈጣሪ በታች የሀገሯ ሕዝብ ስለሆነ በውስጥም በውጭም ያለው እንዲረባረብላት እኛ ወጥተን ድምጻችንን እያሰማንላት ባለ ሁኔታ ላይ መንግስት እንዲህ አይነት ነገሮችን ክልከላ አድርጓል፣ ከልክሏል። መንግስትም አይፈረድበትም። ምክንያቱም ሰው ኃጢአት አይፈራም። በሞተ ሰው ሁላ ወጥቶ ይለምናል። አንዱ ጭራሽ ቁጭ ብሎ ፋይፈል ሊገዛ እያሰበ ያለ አለ። እንደነዚህ አይነት ሰዎችን መያዝ የሚቻለው ሁሉንም አጥርቶ ለማውጣት መንግስት ስራ እየሰራ ነው ያለው። በእርግጥ ግን ማለት ነው መንግስት ጋር ደግሞ አንድ ችግር አለ። እርስ በርሳቸው አይነባበቡም። ፖሊሶቹ ከዚህ በፊት አንድ ልጅ ነበረ እዛ ልጅ እና ልጁ ሞቷል። ልጁ ሞቶ በሱ ፋይል ነው ሲሰበስቡ የነበሩት ማለት ነው። እንደዚሁም ደግሞ ሌላ ሰፈር አሉ፣ ወጣቶች ናቸው ማለት ሰርተው መተዳደር ይችላሉ። እዚች ጋር የምስኪኑን ህይወት ከሚያበላሹ ወጣቶች ናቸው። ነገ ምን እንደሚገጥማቸው አይታወቅም። ዛሬ ገንዘብ ማግኘታቸውን አይደለም ማየት ያለባቸው፣ ነገ የሚገጥማቸውን ነገር ማሰብ መቻል አለባቸው። ምክንያቱም ይህ በሽታ ማንም ቤት አስቦት አይደለም፣ እኔ አሁን አስቤው አይደለም። እንደኔ ደግሞ እኔ እንደውም 4 ዓመት ተከታትዬው ነው እዚህ ደረጃ የደረስኩት። ሳያስቡት ዛሬ ደህና ነን ብለው ነገ የሚታመሙ ሰዎች አሉ። ማንም ሰው አስቦት አይደለም ይሄ ነገር የሚከሰትበት። እነዛ ልጆችም ወጣቶች ናቸው፣ ሰርተው በጉልበታቸው በላባቸው ጥሩ ነገር ማምጣት ይችላሉ። እና ይሄን ነገር ባያረጉ፣ ምክንያቱም ሰው ላይ እነሱ አሁን ገንዘብ ማግኘታቸው ነው እንጂ የሌላውን ወገን እንትን አላዩትም። ከትራፊክ ማኔጅመንት ወደ ትራንስፖርት ማኔጅመንት፣ ከዛ አዲስ አበባ ፖሊስ ኮሚሽን፣ እንደዚህ አይነት ቼን ሬዲዮ ተደራርገው ሪል እንደዚህ አይነት ክሪቲካል ኬዝ ያለባቸውን ሰዎች ለመርዳት ሲወጣ እነሱም ነግበኔ ነው። እነሱ ዛሬ እንደዚህ ቆመው አምረው ሲታዩ ነገም እንደሚገጥማቸው አይታወቅም። ፈልገው አያመጡትም። እና ሪያሊቲ የሆነውን ነገር ላይ ትክክለኛ ፈቃድ በመስጠት ጊዜያቱን ወዲያውኑ የሰው ህይወት ማትረፍ ነው እና ርብራቤ ቢያደርጉ በጣም ደስ ይለናል። ግን እነሱ እያደረጉ ያሉት ምንድን ነው? አንዳንዱ ኒንጃ ጭንቅላቱ ምንም በቃ ሙሉ ለሙሉ የሚሰራም አይመስለኝም። በተለይ ደግሞ የትራፊክ አባላቶቻችን ሄልሜቱን ሲያደርጉት ሙሉ ለሙሉ አስተሳሰባቸውን ይጨፍንባቸዋል መሰለኝ። ውጭ ወጥተን ማለት ነው እያስረዳናቸው እስከዚህ ድረስ ደርሰናል፣ ከዚህ በኋላ ያለውን ነገር እስከሚሰጡን ደግሞ ህይወት ልናተርፍ ነው እና እጃችን ላይ ሰው ከምናጣ ህይወት እያተረፍን
ህጉ የሚፈቅድልን ነገር ፕሮሲጀሩን ተከትለን እየሄድን ነው እያልን ስናስረዳቸው በጣም ነው የሚያሳፍሩ ብቻ እንዲ ነው ብሎ ለመግለጽ በእውነት የኢትዮጵያ ህዝብ ይፈረዳቸው ነው ማለት ብቻ አረጋማቸውም እንጂ አሉ በቤተሰቦቻቸው ሁሉ እንደዚህ የኩላሊት ህመም ይግባ ተብሎ የሚያስብልባቸው የመንግስት አካላቶች አሉ ግን እግዚአብሔር ይገስጻቸው ነው ምንለውኛ ትልቅ ቻሌንጅ ነው የነበረን ምክንያቱም አሁን በመኪና የሚሰበሰበው የነበረው ብር ማለት ነው ቢያንስ ለዳይሊሱ ለሌላ ምርመራዎች ምናምን ይሸፍንልን ነበረ ያው ሰው የሚረዳኝ ከውጭ የሚልኩልኝ ደግሞ ተቀማጭ ብሩ ለማጠራቀም ይረዳን ነበረ ግን በመሀል ብዙ አጭበርባሪዎች ስለበዙ እነሱ ለማስቆም ብለው ትራፊኮች እና ፖሊሶች ይህን ነገር አስቁመው ነበር እኛንም ማለት ነው መኪናው ታስሮ ነበረ ምናምን እና በጣም ከባድ ነበረ ምክንያቱም አሁን እዚች ጋ አሁን እነሱ ያን ነገር ለማስቆም ነው ግን ያው በዚሁ አጋጣሚ ማስተላለፍ የምፈልገው ማለት ነው ምንድነው አሁን ይቆም ሲባል የብዙ ሰዎች ህይወት ነው የሚቆመው ማለት ያው እኔ አሁን ዳያሊሲስ ምን ማረገው በሱ ነው ከኔ ደግሞ የዋሱ ሰዎች አሉ አልጋ ይዘው እድሜ ልካቸው ዳያሊሲስ የሚያረጉ ይሄን ተማምነው የሚኖሩ ሰዎች አሉ የነሱ ህይወት በራሱ አስጊ ደረጃ ላይ ነው የሚደርሰው ግን ያው ማረግ ያለባቸው ምንድነው በቃ ሀቀኛውን ትክክለኛውን ሰው አይቶ ወይንም ትክክለኛ ማስረጃ አምጥቶ ይሄን ነገር ቢቀጥል ቢያስባለው ምክንያቱም በጣም ከባድ ነው በጣም ምንም ደሞስተኛም ትኝ ምንም ስራ ቢኖርሽ ይሄን ነገር ለማድረግ ከባድ ነው ሰው ደሞ እንደማንኛውም ሰው መኖርን ይመኛል ተስፋም አለው ግን እዚች ጋር ደሞ በንባጉል በሌላ ሰዎች ድክመት የዛን ሰው ተስፋ ባናጨልም ጥሩ ነው ምክንያቱም እኔ አሁን ይሄ ነገር ሲቆም የምር በጣም ነው የከፈኝ ስለኔ ብቻ አይደለም እኔ አሁን ቤት ሆኜና ኪምቤ ሲሄድ ያለኝ ነገር አንደለም ኪምቤ ሲሄድ ከኔ ማዝ ሰው ነው ማየው በዊልቸር ይሄዱ መንቀሳቀስ አይችሉም ቤተሰብ በቃ የሚሰጣቸው አቶኩላሊት ልሜልካቸው በጣም ትናንሽ ልጆች ማለት ነው እና እነሱን ስታይ ማለት ነው በቃ ለምን ታያለሽ ማት በቃ ኔ ድኜ እንደዚህ ባረግ ብለሽ ትመኛለሽ ምክንያቱም ጤና ከባድ ነው የጤና ጉዳይ ከምንም በላይ የጤና ጉዳይ ከባድ ነው በዛ ላይ አሁን በቃ አቅም አይኖርሽም ብዙ ጊዜ የምትሄጂባቸው ሐኪም ቤቶች ምናምን አቅም አይኖርሽም ግን ያው ለመዳን ስትይ የኢትዮጵያ ህዝብ ደግሞ ማለት ነው የምሬን ነው የምልሽ 5-10 ብሎ ይሰበስብልሻል ግን አሁን ደግሞ የሚሰማው ነገር ምናምን ሰዎች ላይ በጣም መጥፎ ተጽዕኖ ነው የፈጠረው አንዳንድ ሰው ምትጠይቅሻል ይሄ ነገር ትክክል ነው አጭበርባሪዎች በቃ ይሰድቡሻል መንገድ ላይ የሰው ፊት ማየት በራሱ በጣም ከባድ ነው በጣም ማለት ነው ምክንያቱም እኔ እንደዚህ ከመታመሜ በፊት አንድ ልጅ ነበረችኝ ያስፈር ማለት ነው እና እሱ ሀያት የምትባል ያው ምናልባት ብዙ ሰው ያቃታል እና ለእሷ እኛ ነበር የምንሰበስብላት ማለት ነው እና አስቢው አንድ ብር ሊሰጠሽ ሰው በጣም ብዙ መጥፎ ቃላት ነው የሚናገርሽ እነዛ ልጆች አስቢው ጊዜያቸውን መስዋዕት አድርገው ነው ብዙ ነገር ትምህርታቸውን ሁሉ ነገራቸውን መስዋዕት አድርገው ነው የአንድ ሰው ህይወት ለመታደግ የሚወጡት ያ ሰው ደግሞ በሰማው መጥፎ ነገር ሊሆን ይችላል ግን መጥፎ ነገር ከመናገር ካንደበትሽ ከመውጣ ማጣራት ይሄ ነገር ትክክል ነው ወይ ብሎ ማጣራት የተሻለ ይሆናል ብዬ አስባለሁና ከባድ ነው በጣም ከባድ ጊዜ ነው ያሳለፍነው በእነዚህ በመኪናው ጉዳይ ማለት ነው ሌላም የገጠመን አለ መገናኛ አካባቢ ላይ ማለት ነው ሰነዶች ይዘናል ከአዲስ አበባ ጤና ዋና ቢሮ ሰነድ ተሰጥቶናል እሱን ይዘናል ይስገረዳ ዳይሊስ ምታረክበት ብቻ ህጉን በጠበቀ ነው እኛ እየሄድን ያለ ነውና ሁሉን ነገር ይዘን ዶክመንታችንን ይዘን እያሳየ ነው ጭራሽ አንዱማ ፖሊስ ምን አለ ሂዱ ከዚህ አጭበርባሪዎች ምናምን ነገር አለ መጀመሪያ እንደዚህ ከማለት ወፊት እስቲ ነው ህጋዊ ናችሁ ወይ ይሄ ነገር ትክክለኛ ነገር ነው ወይ ሬዲዮ ይዟል ሪፖርት አድርገው እንደዚህ አይነት ታርጋ እንደዚህ ትራፊክ ገብቷል ህጋዊ ናቸው ወይ ብሎ በእውቀት መጠየቅና እኛንም ማለት ሞራላችንን ከመግደል ልጅቷንም ከማሳቀቅ ይልቅ ይሄን ነገር ትክክል ነው አይዟችሁ ትክክል ከሆነ ችግር የለውም ትራፊክ እንቅስቃሴውን ሳትረብሹ ህብረተሰቡንም ሳታውቁ ድምጹን በመቀነስ የበኩላችሁን ነገር አስተዋጽኦ ለሚያደርጉላችሁ ሰዎች ጠይቁ እኔም እረዳችኋለሁ በማለት ቢተባበር ይሄ የፖሊስ አባል ማለት ነው ነገ በሰማይ ቤት መልካም ነገር ነው የሚገጥመው ዛሬ ግን ማለት ነው ያቺን መለየውን ስለለበሰ ብቻ ብድግ ብሎ ሌቦች አጭበርባሪዎች ሂዱ ከዚህ ምናምን ማለት ጥሩ አይደለም እቺ ልጅ ታዝንበታለች ብዙ ሰው ያዘነበት ሰው ደግሞ አወዳደቁ መጥፎ ነው የሚሆነውና ለፖሊስ አባላቶቻችንም ለትራፊኮቻችንም ለበላዮቹም ለኢንስፔክተሮቹም ኮማንደሮቹም ለሁሉም ማለት ነው ትሞሮባይም የሚለውን ነገር አስበው
እንደዚህ አይነት ነገር ሲኖር ሰነድ አምጡ ትክክለኛ ናቸው ወይ በቃ በማጣራት የማጣራት ስራ አድርገው ቢያንስ እንኳን ጊዜ ገደብ ሰጥተው በዛ ጊዜ ገደብ ውስጥ እግዚአብሔር ከረዳት የምትፈልገው ደረጃ ላይ ልትደርስ ይችላልች እኔ ራይልን ብቻ አይደለም በዚህ እንትን ውስጥ ያሳከምኩት ሀያት የምትባልም ልጅ አለች እነ ሰይፉ ፋንታውን በበርገር በመሸጥ የቡና ደጋፊዎች በመሰባሰብ ምናምን እቺ ልጅ ይወጣ ተለውጡ ዛሬ ላይ እኔ እጅግ በጣም ደስተኛ ነኝ ሰው ሲለወጥ ሰው ሲሆን ነው ሳትስፋይ ማድረግ የምችለው እንጂ እኔ ስጋ ስለበላው ስላገበሰበስኩ ምናምን ሰው ነኝ ማለት አልችልም ሰው ለመሆን ሰው መርዳት ብቻ በቂ ነው በቃል ብቻ ሳይሆን ደግሞ ፕራክቲካሊ መሬት ላይ ማውረድ አለብን ሰው መርዳት ያለብን በዚህ መልኩ ነው እንጂ አንድ ሰው ታሟልና እግዚአብሔር መቼ የሚማራት እስኪ እግዚአብሔር እኮ ከሰማይ ወርዶ እኮ ሰው አይምርም ለእግዚአብሔር ለሰው ምክንያት ያበጃል አንድ ቀን የሆነ ዶክተር የሚመጣው እኮ እግዚአብሔር ሲያዘጋጀው ነው አንድ መልካም ያለው ነው ደግሞ ዶክተር መጥቶ አንድን ሰው ሊያክምና ህክምናው የማይሳካለት ምንድን አልተዘጋጀም አልተፈቀደለትም ማለት ነው ይሄ መጽሐፍ ቅዱስም ይነግረናል በሌላውም ሃይማኖት በቁርአኑም ቢሆን ይሄንን ነው የሚናገረውና ለሰው ሰው ነው መድኃኒት እስቲ ለሰው እንኑር ሁላችንም ለሰው እንኑር አንድን ሰው ስናተርፍ ነው ሀገራችንን አሳደግን ማለት ምን ይችላል በኔ ምክንያት አንድም ሰው መሞት የለበት ግዴታ እኔ ሴት መሆን መቻል የለብኝም እናት መሆን መቻል የለብኝም ደም መለገስ ካለብኝ ለዛ ሴት መስጠት አለብኝ እኮ ያኔ ነው እኔ ሰው ሆንኩ ብዬ ማስበው እንጂ አካዳሚካል ኖሌጅን ስላሳደግኩትና እንግሊዘኛ ስለተናገርኩ ምናምን እኮ ሰው ነኝ ማለት አይደለም አጠገብ ያለን ሰው መርዳት ይችላልና አንድ ሰው አተረፍኩ በኔ ምክንያት አውቀዋለሁ አላውቀውም የነንተና ሰፈር ልጅ ነው ባለፈው እዛ ሰፈር ልጅ አይቻለሁ ምናምን መባባል የለብንም ኢትዮጵያ ውስጥ ምን ኖር ሁላችንም አንድ ነን በዘር በሃይማኖት ምናምን መከፋፈላችንን አይደለም ማየት ያለብን በቃ ሰው ነን ጥንታዊቷ ኢትዮጵያኛ ምናቃት ከሆነ ሰው በሰውነቱ መርዳት አለብን እላለሁ በዛ ልጅ ነበር እሱ ሞቶክ እሱ ሞቷል በሱ ፋይል ነው ሲሰበስቡ የነበሩት ማለት እና ፖሊስ አገኛቸው ማለት ነው ሲያገኛቸው በቃ መኪናቸው በጣም ብዙ ብር ነው በቃ ስራዬ ብለው ስለሚወጡ ደግሞ በጣም ነው የሚሰሩት እና በጣም ብዙ ብር ነው የተገኘባቸው ማለት ነው በዛ ምክንያት ነው ፖሊስም ትራፊኮችም እርምጃ ይወሰዱ ምክንያቱም መኪና ላይ ነበር የሚሰሩት እነዚህ መብራት ሲዘጋው መንገድ ላይ ቆመው ማለት ነው የሚሰሩት የነበሩት ማለት ነው እና ሰውም ይሰጣቸዋል ደግሞ ያው ጻለጀም ስለሆነ ሰው ይሰጣቸዋል ግን መጨረሻ ላይ ፖሊስ ያን ነገር ሲደርስበት ልጁ ሞታል ሲደወል ቤተሰቦቹ ጋር አንለክሶ ላይ ነን ያሉትና በጣም ያሳዝናል በጣም ምክንያቱም የዛ ልጅ እሱ ሞቷል ከሞተ በኋላ እነሱ እንጀራ ነው ያረጉት ፌክ እየሰሩበት ማለት ነው የሱ ብቻ ሳይሆን ደግሞ ከዛም በኋላ ሰው ላይ ተፈጠረው ነገር መጥፎ ነገር ነው የተፈጠረው ፖሊሶቹም ያ አትፈርጂባቸው ማለት ካዩትና ካገኙት ነገር አንጻር ነው ግን ሁሉም አይደለም እነዚህ ጋር የተወሰነ ጥቂት ሰው ነው ይሄን ነገር የሚሰራው ከጥቂት ውስጥ ደግሞ አብዛኛው ሰው ደግሞ በዚህ ምክንያት በጣም ብዙ ሰው እየተጎዳ ነው እና ይሄን ነገር ሁላችንም ያው ሁሉም ሰው ያይዋል ብዬ አስባለሁ ይሄን ነገር ማስተላለፍ የምፈልገው ምንድነው አባካችሁ ይሄን ነገር ተው በቃ በፈጣሪ ስም ይሄን ነገር አቁሙ ምክንያቱም እናንተ ይሄን ነገር በሰራችሁ ቁጥር የብዙ ሰው ህይወት ነው የሚበላሸው እና በመንግስት በኩል ብዙ ስራ መሰራት አለበት በጣም ብዙ ስራ በጣም ነው የሚቀራቸው በጣም አንዱ ቢሮ ስንሄድ እኔ ጋር አይደለም አንድ ቢሮ ስንሄድ እዛታች ነው በቃ ከስድስተኛ እስከ ሰባተኛ እቺ ልጅ ኩላሊቷን አሟታል እሷን ኩላሊቷን አሟታል ብዬ ለማስረዳትና ለመንገር እስከ ሰባተኛ ፎቅ ሶጣ እኔን ኩላሊቴ ሊያመኝ ነው እንደዚህ ነው የመንግስት ስራ እንግዲህ በእውነት ነው የምነግራችሁና እስቲ እንግዲህ እናንተም በሚዲያው በደንብ መንግስት አካላቶች ጋር እንዲደርስና ይሄ ቅንና መልካም የአስተሳሰብ እንትን እንዲመጣ ሰው ላይ መሰራት አለበት የኢትዮጵያ ህዝብ ደግሞ ለጋሽ ነው በእውነት ነው የምልሽ አንድ ብር ሳይኖረን ሁላችንም ወጣን እጃችንን ስንዘረጋ የበኩሉን አስተዋጽኦ አድርገውልናል ፈጣሪ ክፈልልን ሌላ ምንም አንልም እኛም ህግ ወጦቹን ማለት ነው ተባብረን እኮ ያሲያዘንም እየጠቆምንና ያለነው ግን ሪያሊቲዎቹን ካልደገፉን ታዲያ ምንድነው መንግስት ምን ሰራ የተቋም ግንባታ ይላሉ በሲሚንቶና በብሎኬት ቤት ማቆም ተቋም ግንባታ ነው እንዴ አይደለም የመንግስት መስሪያ ቤት ሰራተኞች ላይ መሰራት አለበት በደንብ መሰራት አለበት ከአዲስ አበባ ፖሊስ ኮሚሽን እስከ ትራፊክ ማኔጅመንት እንደዚህ አይነት ሰዎች መረዳት ያለባቸው አሉ። በእውነት ክራይልም የባሱ ደግሞ እጅግ በጣም ብዙ ሰዎችም አሉ። ትናንትና ራይልን የማቃት ማለት ነው ሆዷ ውስጥ 15 ሊትር ውሃ እንደዛ ሳያት ዘገነነኝ ይከብዳል በጣም ነው የሚያመው ያማል። ታሪክ እግዚአብሔር ይመስገን የኢትዮጵያ ህዝብ እጁም ስለዘረጋላት ዲያሊሲስ ጀምራ ያ ነገር ቀንሶላት ተስፋዋ ለምልሞ
የጨለመ የነበረው ተስፋ ዛሬ ላይ ፊቷ ራሱ ፈገግ ሲል ይሄ ነው በቃ ሀገር አደገ የሚባለው እኮ አንድን ሰው እዚህ ጋር በመረዳዳት ነው እንጂ እኔ ዛፍ ስለተተከለልኝ እኮ ሀገር ያደገሽ ማለት አይደለም። ሀገርም ያድገው መጀመሪያ ህዝቡ ነው። ህዝቡ ምን ቸገረው? አንድ ሰው አጠገቡ ላይ ያለን ሰው መርዳት ሲጀምር ያኛው ያንን ቼን እየተሰራ ሲሄድ እንዴ ነው መሰለኝ እና ምራባያኖቹ ያደጉት እንጂ ያ ሁሉ ፎቅ ስለተሰራላቸው እድገት መጣ አይደለምና ይሄ በኩላችሁ እናንተም ደግሞ በደንብ በሚዲያው ነገሩልን እንላለሁ። እናትሽ ኩላሊት ሊሰጡሽ ፈቃደኛ ነበሩ? ምርመራ እየተካሄደላቸው ነበር? ውጤታቸው ከምን ደረሰ? እስካሁን ምርመራ ማለት ውጤቱን ገና እንትን አላሉትም፣ ግን ምርመራ ሰሪ ነው የሚሏት። እስካሁን ድረስ ገና ምርመራ ላይ ናት። አንዱን ስጨርስ ሌላ ምርመራ ይዙለታል። ሙሉ ምርመራ ስለሆነ የምታደርገው አሁንም ምርመራ እያደረገች ነው። ገና ውጤቱን አልነገሯትም። እስካሁን ምን ያህል ገንዘብ ተሰበሰበላችሁ? እስካሁን ወደ 900 ሺህ ተሰብስቧል። 900 ሺህ ብር ግን ያው ከሱ ደግሞ የዳይሊሲስ የምርመራ ወጪ ምናምን ይወጣል። አሪቾ አሁን ቢያንስ የተወሰነ ደረጃ ላይ ደርሳለች። ይሄ ነው ብዬ በቁጥር ለማስቀመጥ ባልችልም እግዚአብሔር ይመስገን ግን ግማሽ ደረጃ ላይ ደርሳለች። አሁንም የሰው ርብርብና የሰው ኃይል ያስፈልጋታል። ቢቻል ትልልቅ ሰዎች፣ ሚዲያ ላይ ተሰሚነት ያላቸው ሰዎች ከጎኗ ቢሆኑላት፣ እቺን ሴት ቢያተርፏት፣ እኛም በጸሎት እናገዛቸዋለን የተሻለ ነገር እንዲገጥማቸው፣ በልጆቻቸው፣ በቤተሰቦቻቸው፣ በሚስቶቻቸው ሁልጊዜ መልካም ነገር እንዲገጥማቸው እንጸልይላቸዋልና አሪቾ አሁንም ያስፈልጋት ንቅለ ተከላ ነው። ያው እንግዲህ እናትየው ሰጣለው ብለዋል። የኔም ደግሞ የሚሰራ ከሆነ ችግር የለውም። ዋናው ቼክ ተደርጎ ለአሪቾ የሚያስፈልጋት ኩላሊት ነው። እናትየው ተዘጋጅተዋል። እሳቸውም ሕክምና ላይ ናቸው ያሉት። ለእሳቸውም ለእሷም የሚያስፈልግ ወጪ አለ። እዚህ ሀገር ላይ አይመስለኝም ወደ ውጭ ወጥታ ነው የምትታከመው። ስለዚህ ማቴሪያልና ገንዘብ ያስፈልጋታል። እዛ ሄዳ ከመጣች በኋላ ደግሞ ያው አየር መቀየር ምናምን የሚባል ነገር አለ። ይህንንም በሀያት ነው ያወቅኩት። ሀያትን ካሳከምን በኋላ አየር ቀይራለች። አየር ቀይራ ለኩላሊት ተስማሚ የሆኑ ነገሮችን፣ ምግቦችም አሉ፣ ሌሎች ነገሮች፣ እንደዚህ አይነት ነገሮች ስለሚያስፈልጓት ራይልን ያው ባላችሁ በቻላችሁት። ማንም ሰው እኮ ገንዘብ ስለረዳ ብቻ አይደለም እኮ ረዳ የሚባለው፣ ሀሳብ ሼር ማድረግ በራሱ እኮ ትልቅ ነው። እኔ አሁን በቀጣይ የማስበው ምንድነው፣ እግዚአብሔር ይመስገን ከጊዜ ወደ ጊዜ ብዙ ለውጦች አሉ እንደምታዩትም ማለት ነው። ከዚህ የበለጠ ደግሞ ድኜ ነገ ሌላ ህይወት እንደሚኖረኝ ተስፋ አረጋለሁ። ያው ከፈጣሪ በታች በአሁኑ ሰዓት ላይ እንደዚህ ሲሆን ያው ሰውን ነው ተስፋ የምታደርጊው፣ የኢትዮጵያን ህዝብ ማለት ነው። ምክንያቱም በእነሱ ሀይል ነው እዚህ ደረጃ። ፈጣሪ ይረዳሻል፣ ፈጣሪ ደግሞ ሰውን ተመስሎ መጥቶ ያድንሻል። እና ሰዎች እዚህ ደረጃ እንድደርስ ረድተውኛል፣ በጣም ነው የማመሰግነው። ከዚህም በኋላም የተሻለ ደረጃ እንድደርስ እንዲረዱኝ ነው በፈጣሪ ስም የማጸነው ማለት ነው። እንዲሁም እኔ መኪና ላይ ሆኜ ማለት ነው ስጠይቅላት ሰው ጆሮ ውስጥ እንዲገባ በጣም ለእኔ ግን ይሰቀጥጠኛል። እዚህ መኪና ውስጥ የምታዩት እህታችን ሁለት ኩላሊቶቿን በማጣቷ ምክንያት ምናምን ስል ሰው ጆሮ ውስጥ ይገባል። እንዲሁም ትናንትና የሆኑ ሴትዮ በእውነት ነው የገረመኝና ሁለት ኩላሊቶቿን በማጣቷ ምናምን ስል ሴትዮ አይ ያሉ። ከዛ በኋላ ማለት ነው ፍልቅቅ አድርገው ሁለት ብር አውጥተው ሰጡ። ኢማጂን የተሰማቸውን ነው። ሁለት ብርነቱን አይደለም እኔ ያሰብኩት፣ ሴትዮዋ ምን ያህል ተኮርኩረዋል፣ ምን ያህል ውስጣቸው ገብቷል ማለት ነው። ግን ለእኔ አጠገቤ ሆና ሁለት ኩላሊቶቿ ምናምን ስል ተስፋ ያስቆረጥኳት አይነት ስሜት ነው የሚሰማኝና አንዳንዴ ነገሮችን ዳይሜንሽኑ ሰፋ አድርጌ ነው ማየው። ከዛ አንግል ሳየውም ግን እዚህ ጋር ደግሞ ህይወት ነው ክሪቲካል ነው። ድና ደግሞ ይህንን የሚያጠፋላትን ደግሞ አንዳንድ ነገሮችን ያው እንግዲህ እያዘጋጀውላት ነው። ከዛ በኋላ ደግሞ የምትታደስበትን ደግሞ እናዘጋጃለን። እስቲ ከመድኃኒዓለም ጋር ዮሐሚዳ እንዳለ ክሮዎችን በጣም አመሰግናለሁ። ያው እናንተ የሰራችሁ ነገር ትልቅ ነገር ነው። ያው እናንተ ይህን ነገር ባታስተላልፉት ነገር ኖሮ የሁሉ ሰው እንትን አይለኝም ነበረ፣ አያቀኝም፣ ይሄ እርዳታም አያርጉልኝም ነበር። ግን በእናንተ ብርታት እዚህ ደረጃ ደርሻለሁ እና ሁሉንም በጣም አመስገን እፈልጋለሁ። እሷንም አመሰግናታለሁ በእውነት። ሪቾን ደግሞ ማመሰግናት ምንድን ነው በሽታዋን ተቋቁማ ጥንካሬዋ፣ ስትስቅ ስትጫወት፣ በሽታ በራሱ ምን ይፈልጋል መሰለሽ እንትን ይፈልጋል፣ ጥንካሬ ይፈልጋል። የውስጥ ጥንካሬ እያመመሽ እኮ አላመመኝም፣ አይምሮን እኮ ማሳመን ነው። እኔ እኮ እንደዚህ አይነት ነገር አይደለውም ብለሽ ስታሳምኝ ያ ነገር ይቀራል። አንዳንዴ የሆነ መጽሐፍ ላይ ሳነብ ማለት ነው አንድ ሰው ታሟልና ምንም የማይሰራ መድኃኒት ነው
ለዚህ በሽታ እኮ መዳኛ የሚሆን መድኃኒት ነው ምናምን ሲሉት በጣም ነው የሚገርመው እና አምኖ ዋጣው ያን ነገር ግን መድኃኒቱ ሳይሆን የሰራው ዋናው ጭንቅላቱ አምኖታል በቃ መድኃኒት ነው ብሎ አምኖታልና ራይልም አላመመኝም ብላ ራሷን ስላሳመነች ዛሬ እግዚአብሔር ይመስገን ጤነኛ ልትሆንልን ሙሉ ለሙሉ ትንሽ ጊዜ ብቻ ቀርቶናል እሱን አግዙልን ያው ሌላ ሁሉንም ማመስገን እወዳለሁ እናንተንም በዚህ አጋጣሚ ማመስገን እወዳለሁ ራይል ብዙ ደጋግ ኢትዮጵያውያን አሉ። የበርካታ ሰዎች ህይወት ሲለወጥ አይተናል። ስለዚህ የጎደለሽ ገንዘብ ተሟልቶ ንቅለ ተከላሽን አካሂደሽ ጤንነትሽ ተመልሶ ዳግም እንደምንገናኝ ባለሙሉ ተስፋ ነኝ። እግዚአብሔር ካንቺ ጋር ይሁን። በመጨረሻ ማስተላለፍ የምፈልገው መልእክት ለሀገሬን ህዝብ የኢትዮጵያ ህዝብ ለጋሽ ነው በእውነት አጣቃቸውም በአካል በምንም ነገር ማጣቃቸው ሰዎች ከውጭ እየደወሉላት ይሄን ያህል ያቅማችንን ሰብስበን አስገብተንልሻል ይሄ ለኔ ጭንቅላት ከባድ ነው ያመኛል በእውነት አንድን ማጣቂውን ሰው ማጣቂው ሀገር ላይ ሆነሽ ለመርዳት መነሳት በርካታ ጭብርባሪ ባለበት ሀገር ላይ ሰው ለመርዳት መቆም ማለት ይሄ ከፈጣሪ ትልቁ ዋጋ የሚያስከፍል ነገር ነውና በመጀመሪያ ማመስገን የምፈልገው ያገሬን ህዝብ ነው እግዚአብሔር ከነሱ ጋር ይሁን ላደረጉልን ተናንተም ይያልኩት ነበር አነሰ በዛ ሳትሉ ለምታደርጉልን አስተዋጽኦ በሙሉ ፈጣሪ ይክፈልልን ነው ማለት በእውነትኛ ሪያሊቲ ይዘን ነው የወጣ ነው እንጂ ለማጭበርበር አይደለም እነዛን ሰዎችም እንግዲህ በዶክተር አብይ አህመድ አነጋገር ጁንታ ነው የሚባሉት ጁንታዎቹን ደግሞ ካሉበት ከጎሪያቸው ለቀመን ደግሞ ለማስያዝ እኛም እንቅስቃሴ ያደረግን ነው ማክራባችን ያያየን ነው ከዛ በመከተል እንግዲህ ያው ጎረቤቶቻችንን አዚ ያሉት ደግሞ የተባበሩናሉ ያው ስምጥራት ባልችልም ብዙ ጎረቤቶቻችን ያቅማቸው ነው በኩላቸውን አሳዋስበው እጭ ልጅ ለማትረፋም ተተው ለክሰዋታል በዛም ዳሊስ ሲጀምራ ዛሬ ላይ እንደኔ ይሁን ቁጭ ብላለች